በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን በነሐሴ 16 ከእመቤታችን ከቅድስት ድንግል ማርያም ጋር ፍልሰቱ የተባበረለት የሰማዕታት ንጉሥ የቅዱስ ጊዮርጊስን ገድል ማንበብ እንጀምራለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም አሜን። ይህን ድርሳን በሁለት ወገን ድንግል በሆነች አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በዓልና የክርስቶስ ምስክር የእግዚአብሔር አገልጋይ የቅዱስ ጊዮርጊስ በዓል መተባበራቸውን የሚናገር የመተባበር መጽሐፍ የሚባለው ነው። የእመቤታችን በረከቷና አማላጅነቷ የኃያሉ ቅዱስ ጊዮርጊስ ልመና ጸናል ባለመላ ሕዝበ ክርስቲያን ከሀገራችን ኢትዮጵያ ከቅዱስ ቤተክርስቲያናችን ጋር ይሁን ለዘላለሙ አሜን። በጌታችን በኢየሱስ ክርስቶስ ስለተሰጠን ጸጋ ስለ ሁላችሁም እግዚአብሔር እናመሰግነዋለሁ። ማመናችሁ በመላው ዓለም ተሰምታለችና አምላክን ከወለደች ከእመቤታችን ጋር አንድነት ያላችሁ ምዕመናን ሆይ ሰምታችሁ ደስ ይላችሁ ዘንድ በፍቅሩም ትጸኑ ዘንድ የቅዱስ ጊዮርጊስን የክብሩን ዜና ጽፍላችኋለሁ። ስሙ የእውነት ፀሐይን በተከተለው ብሩህ ኮከብ በሆነ በቅዱስ ጊዮርጊስ ላይ ያደረገውን የእግዚአብሔርን የጸጋውን ብዛት ትነግራችኋለሁ። ይኸውም ኢየሱስ ክርስቶስ ነው። የማይጠልቅ ፀሐይ፣ የማይጠፋ መብራት፣ በቅዱሳን ላይ ዘውትር የሚያበራ ፀሐይ ተብሎ በመጽሐፈ ኪዳን እንደተነገረ ያንን ፀሐይ ቅዱስ ጊዮርጊስን ተከተለ። ቅዱስ ጊዮርጊስ ተከተለ በኢየሱስ ክርስቶስም በብርሃኑ ፋና መንገዱን ሄደ። እኔ የዓለም ብርሃን ነኝ፣ የሚከተለኝ በሕይወት ብርሃን ውስጥ ይኖራል እንጂ ወደ ጨለማ አይሄድም ተብሎ በቅዱስ ወንጌል እንደተነገረ ዳግመኛም ጨለማ ሳያገኛችሁ በብርሃን ተመላለሱ ብሏል። በጨለማ የሚሄድበትን አያውቅምና ብርሃን ሳለላችሁ በብርሃን እመኑ፣ የብርሃን ልጆች እንድትሆኑ ኤርምያስም እስራኤል ተመለስና ብርሃንን ያዝ ብሏል። ቅዱስ ጊዮርጊስ ብርሃናዊ ቢባል ወደ ብርሃን ተመላለሰ። በኢየሱስ ክርስቶስ ብርሃንነት እየተመላለሰ ወደ ንጉሥ ዱድያኖስ ደረሰ። በዚያም የዱድያኖስን የልቡን አይን የሰባ ነገሥታትን አይነ ልቡና ያሳወረች የበደል ጨለማ ተስፋፍታ ባገኘ ጊዜ የኃጢአት ጨለማ አላሸነፈችውም። ዓለምን የጎዳች ኃጢአት በሕይወት ጎዳና ላይ አላሰናከለችውም። በሕይወት ብርሃን ተመላልሷልና ከጣሉበት ከደብር ይደርስ ተነሳ። ፈጥኖም እየሮጠ ወታደሮችን ተከተላቸው። ከሙታን እንደተነሳ ባየ ጊዜ በክርስቶስም የምትሰጠውን ማተበ ጥምቀትን ስጠን እያሉ ጮኹ። በአብ በወልድ በመንፈስ ቅዱስም አጠመቃቸው፣ የሃይማኖትን ብርሃን ሰጣቸው። በዚህም አካሄድ ከዱድያኖስ ከእርሱ ጋር ከነበሩ ከሰባ ነገሥታት ዘንድ ደርሶ ቆመ። ከሙታን ተለይቶ በመነሳቱ አሳፈራቸው። የቅዱስ ጊዮርጊስን ምስጋና መመርመር መናገር የሚቻለው ምን አንደበት ነው? ምን አእምሮ ነው? ነገር ግን የተሰጠኝን ያህል አመሰግነዋለሁ፣ እንደሚቻለኝም ብፁዕ ብፁዕ ብለዋለሁ። እውቀቴ ትንሽ የመሆኑንም ያህል ጸጋውን ማመስገኑን አልተውም። የቅዱሱን የገናናነቱን ጸጋ የተሟላ እንዲሆን አእምሮዬ ድካም ትረዳለችና መንፈስ ይፈቅዳል። ሥጋ ይደክማል ብሎ ወንጌል እንደተናገረ እኔ ከድህነቴ ጥቂት የምስጋናውን መባ አቀርባለሁና ምስጋናዬ የተወደደ እንዲሆን በእርሱ ዘንድ በረከትን እንዳገኝ ተስፋ አደርጋለሁ። ስለ አሳነሱ የድሆችን መባ አይንቅምና ስላበዙም የባለጸጎችን መባ አይሻምና፣ ነገር ግን በሃይማኖት ይጸድቃሉ። ብዙ መባ ካገቡት ይልቅ ከአንዲት ድሃ ሁለት መሐለቅ የተቀበለ ጌታችን ኢየሱስ ክርስቶስ ከሰዎች ሁሉ ይልቅ ይቺ ሴት ለእግዚአብሔር ብዙ መባ እንዳገባች በእውነት እነግራችኋለሁ። እነርሱ የተረፋቸውን አግብተዋልና፣ ያቺ ሴት ግን ከዕለት ራቱ ያላትን ሁሉ አገባች ብሏልና፣ እንዲሁም ንጉሱም ከብልሆችና ከአዋቂዎች በብዙ ይመሰገናል፣ ባሪያውም ያመሰግነዋል። አገልጋዩን በትንሽ እውቀቱ ቢያመሰግነው የንጉሱ ክብር አይጎድልም። ኃጢአተኛው እኔም ቅዱስ ጊዮርጊስን ባመሰግነው ከእውቀቴ ማነስ የተነሳ ክብሩ አይጎድልም። ሃይማኖትን በሚያውቁ ዘንድ ምስጋናው ብዙ ነውና፣ ስለዚህ በእመቤታችን በፍልሰቷ ቀን በሕዝብ መካከል ቅዱስ ጊዮርጊስ በዓል ዛሬ በድንግል ፍልሰቷ ቀን ሆኗልና ምስጋናህንም ከምስጋናዋ ተባብሯልና አንተ ብፁዕ ነህ፣ ክብርም ለአንተ ነው እያልኩ አመሰግነዋለሁ። ስለ ክርስቶስም በይድራስ ተራራ የተጣል ከአንተ ብፁዕ ነህ፣ ክብርም ይገባሃል። ፈጣሪህ ከእንቅልፍ እንደ መቀስቀስ ከሞት አስነሳህ። ከአስር ክፍል የተቆራረጥክ ስለ መከራህም ጽናት ከፀሐይ የተከፈለልህ አንተ ብፁዕ ነህ፣ ክብርም ይገባሃል። ስለ ክርስቶስም
በእሳት አቃጠሉ። ደም ግባት በመከራ የተለወጠ አንተ ብፁዕ ነህ። ስለ ጌታችን ስለ ኢየሱስ ክርስቶስም 7 ዓመት የተጋደልክ አንተ ብፁዕ ነህ። ዛሬ መታሰቢያ ለሚያደርጉ ክብር የተሰጠልህ አንተ ብፁዕ ነህ። ክብርም ይገባሃል። በእመቤታችን በፍልሰቷ ቀን በታወቀችው በዓላችን ቀን መለከት ንፉ፣ ነጋሪትም ምቱ እያልኩ ጮኋለሁ። ዳግመኛም በመዝሙር የቅዱስ ጊዮርጊስ የስሟ አጠራር ከእመቤታችን ከስሟ አጠራር ጋር አንድ ቢሆን እነሆ መልካም ነው፣ እነሆ ያማረ ነው እያልኩ አመሰግናለሁ። ዛሬ በድንግል በፍልሰቷ በዓል መላእክት በሰማያት ደስ ይላቸዋል። የክብሯንም ብዛት የልጇንም ክብር ያመሰግናሉ። በቅዱስ ጊዮርጊስ ገድልም ዛሬ በማህበራቸው ደስ ይላቸዋል። በድንግል በፍልሰቷ ክብር ነቢያት በየማህበራቸው ይዘምራሉ። የቅዱስ ጊዮርጊስንም ምስጋና ያስከትላሉ። የትዕግስታቸውን ፍለጋ ተከትሏልና ሐዋርያው ያዕቆብ ወንድሞቻችን በመከራችሁ ለምትታገሱት አብነት ነቢያት አሉላችሁ ብሎ እንደተናገረ ጌታችንም ቢሰድቧችሁ ክፉ ስም ቢያወጡላችሁ ብፁዓን ናችሁ፣ ከእናንተ አስቀድሞ የነበሩ ነቢያትንም እንዲሁ ያሳድዷቸው ነበርና ብሏል። ምርጽቃ ጳውሎስም ነቢያት ነገስታትን ድል እንደነሱ የእሳትን ነበልባል እንዳጠፉ የአናብስትን አፍ እንደዘጉ ከጦር ከስለት እንደዳኑ በመጋዝ የተረተሯቸው በድንጋይ የወገሯቸው የገረፏቸው እንዳሉ ተናግሯል። ይህም ቅዱስ በነቢያት አምሳል ተጋደለ። ዛሬ በእመቤታችን በፍልሰቷ በዓል ሐዋርያት የምስጋና መስዋዕት ይሰዋሉ። አከታትለውም ቅዱስ ጊዮርጊስን ያከብሩታል። በጌታችን በኢየሱስ ክርስቶስም የሞቱ ቅዱሳን ልናከብራቸው ይገባል ብሎ በዲድስቅልያ መጽሐፋቸው እንዳዘዙ ዛሬ የጻድቃን የሰማዕታት ማህበር እመቤታችንን ያመሰግኗታል፣ ቅዱስ ጊዮርጊስንም ያከብሩታል። ታግሶ በተቀበለው መከራም ደስ ይላቸዋል። ዛሬ ለእመቤታችን ለፍልሰቷ ክብር ካህናት፣ ዲያቆናት የተወደደ ማዕዛ አድርገው መንፈሳዊ መስዋዕት ያቀርባሉ። ቅዱስ ጊዮርጊስንም አይረሱትም፣ የክህነታቸው ተባባሪ ነውና። ሐዋርያት በሲኖዶስ በክርስቶስም መከራ የተቀበሉትን ሰዎች እጃቸውን አይጫኑባቸው ክህነትን ከእግዚአብሔር ተቀብለዋልና እንዳለ በየስራቸው ጸንተው የሚኖሩ ሴቶችና ወንዶች መሃይምናን ተሰብስበው የእመቤታችንን በዓል በማክበር በቤተ ክርስቲያን ደስ ይላቸዋል። በዚያም በኢየሩሳሌም ሰማያት እየተመላለሱ የቅዱስ ጊዮርጊስንም ስም ያከብራሉ። በእመቤታችን በፍልሰቷ ቀን ደስ ብሏቸው ያመሰግናሉ። ሰማዕታት አለቃቸውን ቅዱስ ጊዮርጊስን ይከታተላሉ፣ እንደ ንጉስም አድርገው ያዩታል። ቅዱስ ጊዮርጊስ በእስር ቤት ሳለ ቆሞ ሲጸልይ ጌታችን ኢየሱስ ክርስቶስ በእጁ የተገለጸ መጽሐፍ ይዞ በመንፈቀ ሌሊት በኮከብ አምሳል ታየው። በዓለም ሁሉ ስምህ የተወደደ ወዳጄ ሆይ ሰላም ላንተ ይሁን፣ ጠንክረ በርትተ ድል ንሳ። ወዳጄ ስለ ስሜ ይህንን መከራ ተቀበልክ በል። ዓይንህን ወደ ላይ አንሳ፣ ብርቱዎችን ልጆች በመካከላቸው ያለውን ንጉስ የሚመስል ሰው ይህ የማይቆጠሩ ብዙ ሰዎችን ይከተሉታል። ሁሉም የሚያብረቀርቅ ልብስ ለብሰዋል። መጽሐፍ በእጁ ወደ ያዘውም ወረዱ። ቅዱስ ጊዮርጊስም አቤቱ ጌታዬ፣ እንዲህ በፍጹም ክብር የከበረ ይህንን ያህል ህዝብ የሚከተሉ ይህ ንጉስ ማን ነው አለው። ወዳጄ ቅዱስ ነው ቅዱሱ ነው ከመላጤ ከልዳ ሰዎች ወገን የሆኑ እነዚህ ማህበረ ሰማዕታት ሊያጽናኑ መጥተዋል አለው። ጌታ ይህን ከተናገረ በኋላ ተሰወረ ተብሎ በገድሉ መጽሐፍ እንደተጻፈ አሁንም ከሰማዕታት ሁሉ የቅዱስ ጊዮርጊስን የክብሩን ብዛት ይሁ። በሰማዕታት ገድል የነገስታት ክብር እንዳላቸው አግኝተናል። ሌሎችንም እገሌ ንጉስ ነው ይሏቸዋል። ቅዱስ ግን አባ ጊዮርጊስ ቢባልም ክብሩ ከነገስታት ይበልጣል። መበለቲቱ ሴትም ያን ጊዜ አመስግነዋለች። በእሳት ፈሳሽ ውስጥ የሚኖሩ ሀጣንም እግዚአብሔር ያከበረ ጊዮርጊስ ሆይ ለምንልን አሉት። በጸሎቱ በአማላጅነቱ ኃይልም ያለ ወቀሳ ወደ ገነት አገባቸው። የቅዱሱን ስሙን ጠርቶ የሚያፍር የለም። ክብሩ ከባህር አሸዋ ይበዛል፣ ምስጋናውም በዓለሙ ሙሉ ነው። በገድሉ ብዛት መጠን የተሰጠው ክብሩና ጸጋው ብዙ ነው። ዳግመኛም መበለቲቱ ሴት የክርስቲያን አምላክ ሰው መስሎ ወደ እኔ መጣ ብላ አመስግና ነበር። ቅዱስ ጊዮርጊስ ግን እሱ የአምላክ ባሪያ እንጂ አምላክ እንዳይደለ ነገራት፣ አስታወቃት። ምን እናገራለሁ? ምን እተረጉማለሁ? የቅዱስ ጊዮርጊስ ክብሩ ምስጋናው ብዙ ነውና ወሰንም የለውምና። አንድ ሰው ከብዙ ገንዘብ አንዱን እንዲመርጥ ቢያደርጉት ዓይኑ ወደ ገንዘቡ ስለሚግበዘበዝ እጅግ አዋቂ ካልሆነም ሊመርጥ እንደማይችል ከምስጋናው ብዛት የተነሳ ሕሊናዬ የተማረከለት የተመረጠ ሰማዕት ይህ ነው።
በእውነት ቅዱስ መባል ይገባዋል። ሐዋርያው ቅዱስ ጴጥሮስ እናንተ የሕይወት ድንጋይ እንደመሆናችሁ ለመንፈስ ቅዱስ ማደሪያ ለመሆን ተዘጋጁ እንዳለ እኔ ቅዱስ ነኝና እናንተን ቅዱሳን ሁኑ ያለበትም ጊዜ አለ። ይህ ቅዱስ በነፍሱ በስጋው ቅዱስ በተቀደሰ ስለሆነ ቅዱስ ተባለ። በዳዊት ቃል የተነገሩ ብዙ ክብሮች ለእርሱ ተሰጥተውታልና በስራቸው ንጹሐን የሆኑ በሕገ እግዚአብሔር ጸንተው የሚኖሩ ብፁዓን ናቸው፣ አምልኮቱን የሚጠብቁ ብፁዓን ናቸው ተብሎ እንደተነገረ ሕገ እግዚአብሔርን በዘነጉ ሰዎች ምክር ጸንቶ ያልኖረ ሰው ምስጉን ነው የሚልም አለ። ያዕቆብ ፈጣሪ ረዳቱ የሆነለት እምነቱም በእግዚአብሔር በፈጣሪው ላይ የጸናለት ሰው ምስጉን ነው። መንግስተ ሰማያትን በምትሰብክ ወንጌልም ያመኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ተብሏልና። ዛሬ የሚያዝኑ ብፁዓን ናቸው፣ ደስ ይላቸዋልና። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚያዝኑ የሚራሩ ብፁዓን ናቸው፣ ለእነርሱ ይራሩላችኋልና። ይህንን ሁሉ እንደ ወንጌል ቃል ተፈጸመ ተፈጥኖ ይህንን ሁሉ ታግሶ እግዚአብሔር ለወዳቸው ያዘጋጀውን የክብር አክሊል ወርሷልና። የቅዱስ ጊዮርጊስ የክብር ስሞቹ ብዙዎች ናቸው። በብርሃን ሃይማኖቱ ዓለምን ሁሉ አብርቷልና የክብር ኮከብ ጊዮርጊስ እያሉ የሚጠሩት አሉ። ደፍሮ በስቃዩ መሳሪያ ላይ አልፏልና ሰባ ነገስታት ድል ነስቷልና። ኃያሉ ከእግዚአብሔር የተሰጠው ነውና ምድርንም ረግጦ ሙታንንም ከመቃብር አስነስቷልና። ስለዚህ ገባሬ ታምራት ጊዮርጊስ እያሉ የሚጠሩት አሉ። ኃያል የሚሉትም አሉ። በጸሎቱ ወንበሩን ከድርቀቱ ዓለም ልሞታልና። ታምራቱ ድንቅ ስራውን ዘውትር ይደረጋል። ስራው ዘውትር መናፍቃንን በማጥፋት ኃይሉን ገለጠ። አብያተ ክርስቲያናትን በጉልበቱ ለማፍረስ ያሰበውን የዲዮቅልጥያኖስንም የልቡን ትዕቢት አጠፋች። በቅዱስ ጊዮርጊስ ላይ ያደረች ሁሉ የሚቻላት የኢየሱስ ክርስቶስ ኃይል ናት። ዳግመኛም ከእመቤታችን ታምር ጋር የሚተባበር ታምር አለው። እርሱ ድል አድራጊ የልጁ አሽክር ነውና ጻድቁ እሷ ባዘዘችው ጊዜ ታዘዘ። የእመቤታችንን ታምር በሚናገር መጽሐፍ እንደተነገረ ስለ አሙቃዲ ነዚህ የተባለው ዲያቆን በደበደበው ጊዜ ያለ ውድ በግድ ስላም ያደረገው ዘንድ አስሮት በነበረ ጊዜ ወንድሙ ቄሱ ታግ ወደ ቤተክርስቲያን ገብቶ ወንድሜን ከእስራት ካላዳንሹ ለሰው መዘባቸው እንዳሉ ግዴ እያለ ከእመቤታችን ስዕል ፊት አለቀሰ። ከልቅሶም ብዛት የተነሳ ደግሞ ከእመቤታችን ስዕል ግርጌ ተኛ። እመቤታችንም ተገለጠችለትና አትፍራ፣ ወንድምህስ ነገ በሃይማኖቱ ይመጣል፣ ቅዱስ ጊዮርጊስ እንዲጠብቀው አድርጌዋለሁና አለችው። በዚህም ሌሊት ቅዱስ ጊዮርጊስ በፈረስ ተቀምጦ በእጁ የተሳለ ሰይፍ ይዞ ለቃዲ ታየው። ክርስቲያኑን በሃይማኖቱ እንዳለ ባልተሰደው ችርቸቦን እቆርጣለሁ አለ። ቃዲም ጽኑ ፍርሃት ፈራ። ማለዳ እነዚህን ጠርቶ ሂድ፣ ስለታየ ስለዚያ ፈረሰኛ በደህና እሰድሃለሁ፣ በሃይማኖት እንደጠማ ሂድ አለው። ባዘዘችው ትእዛዝ ዲያቆኑ ስላዳነችው የእመቤታችን ክብሯ በቅዱስ ጊዮርጊስ ዘንድ እጅግ ከፍ ያለ እንደሆነ ታወቀ። መላእክትንም ብታዛቸው ሮሮ የታመነባትን ያን ሰው በጠበቁት ነበር። ነገር ግን ድንግል ካደረገችለት ታምራት ጋር የተባበረው የቅዱስ ጊዮርጊስ ስም ይጠራ ዘንድ ከመከራው ሰወረችው። የተማጸነባትን ያንንም ሰው ይጠብቀው ዘንድ ቅዱስ ጊዮርጊስ ላከችሉ እንጂ ዛሬ የፍልሰቱ በዓል ጋር በሰማይ አንድ ሆነ። ከቤተ ክርስቲያን መምህራን እንደተረዳ ነው በዓሉ የታወቀ ነው። ለአብ ምስጋና ይገባዋል፣ ለወልድ ምስጋና ይገባዋል፣ ለመንፈስ ቅዱስ ምስጋና ይገባዋል እያሉ መጸለይን አስተማሩን። ለእግዚአብሔር ምስጋና ይሁን። ለእኛም በሰማዕታት አለቃ በቅዱስ ጊዮርጊስ ጸሎት ይልቁንም አምላክን በወለደች በእመቤታችን በድንግል ማርያም አማላጅነት ቸርነቱ ይደረግልን። ከሰው ወገን በእግዚአብሔር ዘንድ እንደሷ ያለ ክብር ያገኘ የለምና፣ ነቢያትም በእሷ ይከብራሉ፣ እሷ ልጃቸው ትባላለችና፣ የትንቢት ቃላቸው በእርሷ ስለተፈጸመ የማኅፀኗ ፍሬ ኢየሱስ ክርስቶስ መርጧቸዋልና። ስለዚህ መንግሥተ ሰማያት ለእርሷ ነው። እንዲሁም ይህን ሰማዕት በባለሟልነት ክብር ታከብረዋለች። እሱ የልጇ ፍቃድ የፈጸመ ታማኝ አገልጋይ ነውና የሰማዕታት አለቃ ቅዱስ ጊዮርጊስ የክብሩን ብዛት ታምራቱን በየወገኑ ነግራችሁ ዘንድ ቃሌን ስሙኝ። ጸሎቱ፣ በረከቱ፣ ክብሩ፣ ረዴቱ ጸገዳ ለማለት ከሕዝበ ክርስቲያን ከሀገራችን ኢትዮጵያ ከመላ ቤተክርስቲያናችን ጋር ከሕዝበ ክርስቲያኑ ጋር ለዘላለም ይኑር፣ አሜን። አምላክ ቅዱስ ጊዮርጊስ እርዳን። አምላክ ቅዱስ ጊዮርጊስ ራራልን። አምላክ ቅዱስ ጊዮርጊስ ይቅር በለን። አምላክ ቅዱስ ጊዮርጊስ የምሕረት የቸርነትህን ስራ ስራልን። ሀገራችን ኢትዮጵያ ዳር አንሳት ማር አንሳት ማር ዳር አማራን ገነት አድርግልን።
የቸርነት ስራ እንሰራለን ማለት ህዝበ ክርስቲያን ጠብቅልን። የምሕረት የቸርነት ስራ እንሰራለን። በእስር ቤት፣ በጸበል፣ በሆስፒታል፣ በጦር ሜዳ፣ በሀዘን፣ በጭንቅ፣ በመከራ፣ በረሃብ ውስጥ ያሉትን ሁሉ አስባቸው። የምሕረት የቸርነትን ስራ እንሰራላቸው። በፍጹም ታማኝነት አንተን እንድናገለግል ቅዱስ ፈቃድ ይሁን። ቅዱስ መስቀል ትርዳን። አምላከ ቅዱስ ጊዮርጊስ ክብር ምስጋና ለአንተ ይገባሃል። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጽእ መንግሥትከ ተወይ ፈቃድከ በከመ በሰማያት ከማዘበሽ ሰን ዘለለት ምህርለን አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘ አበሳነነ ኢታብአነ እግዚእ ውስተ መንሱት አላድኅነነ ወባሕታነ እምኩሉ ኵዝመዚአከ ይእቲ መንግሥትየ ወስብሐት ለዓለመ ዓለም። በመልአከ በሰላመ ቅዱስ ገብርኤል መልአኮ ዝቴ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምንስቶ ብሩክ ፍሬ ነፍስኪ ተፈሥሒ ፍስሕት ወወልድተ ጸጋ እግዚአብሔር ምስልኪ ሰአሊ ወጸሊሐ በፍቅሮልኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት። ተስፋ እንደሌለሽ ተላትሚያ ሞራ